ሰላም ፍቅር ጤና ያስጥልኝ ውድ የቻናሌ ቤተሰቦች ከመርጦቹ መራርጬ የምርጥምርጡን ይዤላችሁ መጥቻለሁ በዛሬው ቪዲዮ ደግሞ የሆሎግራም ኢፌክትን እንዴት በስልካችን ብቻ እንደምንሰራ አሳያችኋለሁ እስከ ቪዲዮ ፍጻሜ አብራችሁን ቆናችሁ ብዙ ነገር እንደምታውቁ አልጠራጠርም በቀጥታ ወደ ቪዲዮ አመራችኋለሁ እሺ እንግዲህ ቤተሰቦች በቅድሚያ የስልካችን ስክሪን ሪከርደር በማስጀመር የተለያዩ ሶሻል ሚዲያዎች ላይ ስክሮል ስናደርግ የሚያሳይ ቪዲዮ ሪከርድ እናደርጋለን ማለት ነው ለምሳሌውን ስክሪን ሪከርዱን ካስጀመርን በኋላ ቲክቶክ ላይ በመግባት ራንደምሊ ስክሮል እናደርጋለን ማለት ነው እዛም ስክሪን ሪከርድ ያደረግነውን ቪዲዮ ካፕካት ላይ ኢምፖርት እናደርጋለን በቅድሚያ እንግዲህ የምናስገባው የኛም ቪዲዮ ነው ስክሮል እያደረግን የሚያሳይ ቪዲዮ ማለት ነው ከዛም በዚህ መልኩ ቪዲዮን ካስገባ በኋላ በቀጣይ ስክሪን ሪከርድ ያደረግነውን ቪዲዮ ኦቨርሌይ የሚለውን በመጫን እናስገባዋለን እዚህ ጋር አለ ስክሪን ሪከርድ ያደረኩት በምታዩት መልኩ ካስገባሁት በኋላ ቀጣይ ክሮፕ እናደርጋለን ማለት ነው ኤዲት የሚለውን በመጫን ቪዲዮን ክሮፕ እናደርጋለን በመጠጥ መልኩ ክሮፕ አርገናል ከዛም ትንሽ እናሳነሳለን ቀጣይ ስቴፕ ደግሞ እዛው ስክሪን ሪከርዱን በመጫን ማስክ የሚለውን መርጣለን ይሄንንም እናረጋው ቪዲዮአችን ትንሽ ውበት እንዲኖረው ነው ስክሪን ሪከርድ ያደረግነው ቪዲዮ ማስክ ውስጥ ከገባን በኋላ ስፕሊት የሚለውን በመምረጥ ትንሽ እንቆርጣለን ማለት ነው እዚህ ድረስ ከቆረጥነው በኋላ ከታች እንደምታዩት ነጭዋን በመጫን ወደ ታች እንጎትታለን እንደምታዩት እንግዲህ የሚያምር ሆኖልናል ቀጣይ ደግሞ ኦፓሲቲውን እንቀንሳለን እኔ 67 ላይ ላርገው እናንተም በመፈልጉት መጠን ኦፓሲቲውን ማሳነስ ትችላላችሁ ከዛም እንግዲህ በመታየት መልኩ አስተካክለናል አሁን የሚቀረን ደግሞ እንደምታዩት እንቅስቃሴ ሲኖር ስክሪን ሪከርዱ ዘራ የሚቆመው ይሄንን ለማጥፋት ደግሞ ማስክ እንጠቀማለን ማለት ነው ይሄንን ለማጥፋት ኪ ፍሬም ነው የምንጠቀመው ስልኩ በተንቀሳቀሰ ቁጥር ኪ ፍሬም አድ ያረጋን ቪዲዮን ማንቀሳቀስ እንችላለን በመጠጥ መልኩ እንዲያር ማድረግ እንችላለን ማለት ነው አያችሁት እንዲህ እንግዲህ እዚህ በቀላሉ ሆሎግራም ኢፌክትን ስልካችን ላይ መስራት እንችላለን እንግዲህ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር በሌላ በተመሳሳይ ቪዲዮስ ከምንገናኝ ድረስ ሃስታ ላ ቪስታ